ከተለያዩ የህብረተሰብ ክፍሎች በምስል በድምጽ በስል በድረገጽ እንዲሁም እዚህ ስቱዲዮ ከተገኙ እንግዶች የሚነሱ ጥያቄዎችን የሚመለከተው የመንግስት አካል ስቱዲዮ በመገኘት ምላሽ የሚሰጡበት ሳምንታዊ ይጠየቅ ፕሮግራማችን ነው። በዛሬው በሚጠየቅ ፕሮግራማችን ከመንገድ ደህንነት ጋር ተያይዞ የሚደርሰውን የህይወትና የንብረቶች መታስመልክቶ ከህብረተሰቡ ለተሰበሰቡ ጥያቄዎች ምላሽ ሊሰጡን የአዲስ አበባ የመንገድ ትራፊክ ማኔጅመንት ኤጀንሲ የኦፕሬሽን ዳይሬክተር አቶ አሹ ስንታየው እዚህ ተገኝተዋል። አመስግኑልን። እንኳን ደህና መጡ። እንኳን ደህና ቆዩ። እንደ መግቢያ ያህል የአዲስ አበባ ከተማ አስተዳደር የመንገድ ትራፊክ ማኔጅመንት ኤጀንሲ ራዕይ አዲስ አበባ ከተማ በ2012 ዓ.ም የመንገድ ትራፊክ ፍሰቱ የተሳለጠ ደህንነቱ የተጠበቀና ተደራሽ የሆነ የመንገድ ትራፊክ ማኔጅመንት አገልግሎት ያላት ከተማ ሆኖ ማየት ነው። ኤጀንሲያችን ቀደም ብለሽ እንደገለጽሽው ራዩን ለማሳካት በውስጡ ያሉ ዋና ዲፓርትመንቶች አሉት። ከነዛ ዲፓርትመንቶች መካከል እንግዲህ ኦፕሬሽን ስራ የሚሰራለ፣ ግንዛቤ ማስጨበጫ የሚሰራለ፣ ደንብ ማስከበር ስራ የሚሰራለ። በእነዚህ መዋቅር ያለውን የሰው ኃይል ላሳድጎ በመስክ ላይ የሚታየውንም ችግር ደረጃ በደረጃ ዋና ምክንያታቸውን ሊያሻሽልበት የሚችሉ መፍትሄዎችን እያስጠና እያስተገበረ እየተንቀሳቀሰ ይገኛል። በተቻለ መጠን ስትራቴጂውን በተከተለ መልኩ ተመጋጋቢ የሆኑ እንቅስቃሴዎችን በማድረግ ላይ ነው ያለው። ስለዚህ አሁን የተደራሽነት ጉዳይ ነው ጥያቄ ውስጥ እየገባ የመጣው። ተደራሽ ለመሆን ደግሞ ቅርንጫፎችን ተጨማሪ 5 ቅርንጫፎችን በዚህ ዓመት ወደ ስራ ውስጥ ያስገባል ማለት ነው። በዚህ ዓመት ማለት ዛሬ 2010 ስለሆነ በቀጣይ አመት ለበለው 2011 ዓመተ ምህረት ማለት ነው። ተመልካቾቻችን ምን ይጠየቅ ፕሮግራማችን ገና የተለያዩ ሐሳቦችንና ጥያቄዎችን ቸራሽሩበታል። አሁን ደግሞ ካንድ አካባቢ የተላከልን የምስል ጥያቄ አለ። እሱን በቀጥታ እንከታተልና ምላሽ እናገኝበት ይሆናል። የትራፊክ አደጋ የሚበዛበት ምክንያቶች እንደኔ ይታ ምናልባት የሰው የግንዛቤ እጥረት ይመስለኛል። ብዙዋኑ የግንዛቤ እጥረት ስላለበት ነው የሚመስለኝ። አንደኛው እሱ ነው። የግንዛቤ እጥረት ስል ምንድን ነው? የከተማ ኑሮ ላይ ብዙዎቻችን ተምረናል የምንለውም ራሱ ችግር አለብን። ከተለያዩ ሁኔታዎች አንጻር የትራፊክ ህጎችን ያለማወቅና በቸልተኝነት የመንቀሳቀስ ሁኔታ ስላለ ያ በጠቅላላው ከግንዛቤ እጥረት የሚመነጭ ነው የሚመስለኝ። ሌላው ከሙያ የመንጃ ፍቃድ አሰጣጥ ሁኔታ ላይም እስካሁን ባለው ሁኔታ እንደምንሰማው እውነታውንም እንደምናውቀው የተለያዩ ክፍተቶች እንዳሉ ነው የሚሰማኝ። ያ ነገር ጠበቅ ቢል የትራፊክ አደጋን መቀነስ የሚቻል ይመስለኛል። በዋናነት ግን የህዝቡ የግንዛቤ እጥረት እና የተለያዩ የትራፊክ ህጎችን ያለማስተዋል። አቶ አሹ እንግዲህ የተከታተላችሁትን ይመስል ነበር። የመንገድ ትራፊክ ማኔጅመንት ኤጀንሲ ከተልእኮቹ መካከል ለህብረተሰቡ የመንገድ ደህንነት ግንዛቤ ማስጨበጫ ስራ መስራት ነው። ነገር ግን ከአስተያየት ሰጪዎቹ እንደታዘብነው እዚህ ላይ ብዙ ክፍተቶች አሉና ይህን ክፍተት ለማስተካከል ምን የታሰበ ነገር አለ? አሁን ግንዛቤ ማስጨበጫን የምንተረጉምበት ወይም የምንረዳበት አግባብ ይኖራል። ግንዛቤ ማስጨበጫ ስራ የሚሰራው ለመንገድ ተጠቃሚ ነው። የመንገድ ተጠቃሚው ልክ ነው፣ እግረኛን ይጨምራል፣ አሽከርካሪዎችን ይጨምራል፣ ሌሎችም የህዝብ ትራንስፖርት አገልግሎት ሰጪዎችንም ይጨምራል። ለእነዚህ ሁሉ በየደረጃው ላለበት ክፍተት ለታየ የግንዛቤ ችግር መፍትሄ ሊሆን የሚችል የግንዛቤ ማስጨበጫ ስራ ይሰራል። ስለዚህ በአለፉት 2 ዓመታት ውስጥ ኤጀንሲያችን አሽከርካሪዎችን በአዲሱ ደንብ የትራፊክ ደንብ መለወጥና መሻሻል ምክንያት ያንን የማስተዋወቅና ግንዛቤ መፍጠር ስራ እንደተከናወነ ይታወቃል። ሁሉም ሰው የሚያውቀው ነው። በተጨማሪም አዳዲስ የሆኑ ደግሞ ከትራፊክ ደህንነትን ከማሻሻል ጋር አስተዋጽኦ ያላቸው እንቅስቃሴዎች በከተማችን ሲጀመሩ ለምሳሌ እንደ ጠጥቶ ማሽከርከርን ለመዋጋት ወይም ለማስቆም በሚደረገው ትግል ላይ ግንዛቤ ማስጨበጫ ስራዎች ተሰርተዋል። በተለያየ ሚዲያ የፍጥነት ቁጥጥር ላይም እንደዚሁ ግንዛቤ ማስጨበጫ ስራ ተሰርቷል። ሌሎችም ኤጀንሲው ካከናወናቸው ስራዎች ጋር ተያይዘው እነዛን ስራዎች አላማቸውን ለተጠቃሚዎች የማስተዋወቅ ስራም አብሮ እንደ ግንዛቤ የሚታይ ይሆናል። ከዚህ ባለፈ
እንግዲህ የቴጂ ነው የምሰጠው የሚለው ሌላው መመለስ ያለበት ጉዳይ ነው። መጀመሪያ ምንድነው ግንዛቤ መፍጠር የፈለኩት የሚለው ከዛ በመቀጠል ደግሞ ማን ነው ግንዛቤ እንዲፈጠርለት የፈለኩት በምንድነው ግንዛቤ ፈጠርለት የሚለው በተቻለ መጠን ኤጀንሲያችን ባለው አቅም ሚዲያዎችንም ተጠቅሞ የድምጽም የምስልም ሚዲያዎችን ተጠቅሞ እንዲሁም ደግሞ በአንድ ቦታም ሰብስቦ በአንድ ክፍል ውስጥ የፈጠራቸው ግንዛቤዎች አሉ። ቀደም ብዬ እንደተከስኩት የተደራሽነት ችግር ግን አለ። ምክንያቱም ኤጀንሲው ከተቋቋመ 2 አመት ነው። እዚህ ከተማ ውስጥ ያለው የትራፊክ እና ተያያዥ ችግር ግን በጣም ስር የሰደደና ረጅም አመት የቆየ ስለሆነ እያንዳንዱን ቤት ደግሞ ሊነካ የሚችል ክፍተትም ያለበት ስለሆነ የትራፊክ እንቅስቃሴ የሚፈጥርብን ጉዳት እያንዳንዱን ቤት የመድረስ ችግር የኤጀንሲው ፈተና ነው ማለት ነው እንጂ አሁን ቀደም ብዬ ተከስኳቸው ሁሉ ኤጀንሲያችን ለማስተላለፍ እና ግንዛቤ ለመፍጠር ጥረት አድርጓል። ተከናት ተመልካቾቻችን ምን ይጠይቅ ፕሮግራማችን ነው እየተከታተላችሁ የምትገኙት። ቀደም ሲል እንግዲህ ከተለያዩ አካባቢዎች የተላኩ የምስል ጥያቄዎችና ምላሻቸውን ተከታትለናል። አሁን ደግሞ እዚህ ስቱዲዮ ከተገኙ እንግዶች የሚነሱ ጥያቄ ካሉ እናሰናግድና ቀጥታ ምላሹን እናገኛለን። ከተገኙት አመሰግናለሁ። እኔ እንኳን መጠየቅ መፈልገው ሁለት ነገሮችን ነው። የመጀመሪያው በየወቅቱ ግንባታ ይካሄዳል። በየወቅቱ የመንገድ ጥገና የመንገድ አዳዲስ መንገዶች እየተሰሩ እናያለን። እነዚህ መንገዶች በሚሰሩበት ሰዓት ህብረተሰቡን ሊያሳትፍ የሚችል ማለት የመሻገሪያ ቦታዎችን ግልጽ ሆነ ለህብረተሰቡ ቀለል ያለ ለመሻገር የሚመች ርቀት የሌለው የመሻገሪያ መንገድ አለመመቸቱ ህብረተሰቡ ለአደጋ ያጋለጠው ይገኛል። እንደምናየው በየአቅጣጫው አሁን ወደ ኮልፌ አካባቢ ብንሄድ ድልድይ ተሻግሮ ከመሄድ ይልቅ በድልድይ ላይ ተሻግሮ ከመሄድ ይልቅ በመከላከያ ግድቡ ላይ በሱ ዘሎም አለፍን ይቀላጫል። አብዛኛውን የመኪና አደጋ የሚበዛው በዛ አካባቢ ላይ አለ። እነዚህ ቀለበት መንገዶች ምናያቸው አደጋ የሚበዛባቸው መንገዶች ናቸው። እሱ እንዴት ከማኔጅመንቱ ጋር እንደዚህ አይነት ነገሮች እንደተወያያችሁበት ነገር የለም ወይ? ያጨረ ርቀት ማቋረጫ መንገዶች እንዲመቻቹ አልተደረገም? ሌላው ደግሞ እግረኛና የአሽከርካሪ በጣም ሰፊ ልዩነት ነው ያለው። እግረኛ በጥፋቱ አደጋ ቢደርስበት የሚጠየቀው አብዛኛው ጊዜ አሽከርካሪው ነው። የአሽከርካሪው ጥፋት ብቻ ነው የሚታየው። የተሻጋሪ የእግረኛው ጥፋት ጎልቶ የሚታይበት ነገር የለም። ተጠንቅቀም መሄድ አለበት ወይ ደግሞ ፍጥነትም መቀነስ አለበት በሚል ሰበብ ነው አብዛኛው እንትም የሚያደርገው። ይሁን በፍጥነትም ሊሆን ይችላል አደጋ የሚደርሰው የአሽከርካሪው ስተትም ሊሆን ይችላል አደጋ የሚደርሰው። ቢሆንም ግን እግረኛው የሚያቋርጥበት መንገድ የሚሄድበትን አቅጣጫ ግራና ቀኝ አለመለየት ራሱ ለአደጋ እንዲጋለጥ ያደርገዋል። ይሄንንስ ትራፊክ ጽፈት ቤት እንትን አጽሮ ሰጥቶ ለምን አልተመለከተውም? ለእግረኛ የሚወጣ ሰግ የለም ወይ? ሁልጊዜ አሽከርካሪ ላይ ብቻ ለምን ተጽኖ ሊፈጠርበት ይችላል የሚል ነው። አመሰግናለሁ። ወደ ቀጥታ ወደ ምላሹ ትምድ። በጣም ጥሩ። ይሄ ትክክለኛ ጥያቄ ነው። በተለይ አንዳንድ መንገዶቻችን ለምሳሌ የባቡር መንገድና ቀለበት መንገድ የእግረኞችን መሻገሪያ ባገናዘበ መልኩ አለመሰራታቸው ያም የፈጠረው ጫና ማህበረሰቡ ላይ ይታያል። እንግዲህ ቀደም ብዬ እንደገለጽኩት መልሼ ነው እሱን መልሰው ኤጀንሲያችን ከተቋቋመ 2 አመት ነው። እነዛን ችግሮች ሁሉ ያያየ ግን ዝም ማለት ስለሌለበት ለመፍትሄያቸው የራሱን አስተዋጽኦ ያበረከተን ያለው በእነሱ ላይ አሁን እንደ መንግስት እየተወሰደ ያለ እርምጃ አለ። የቀለበት መንገድም ይሁን የባቡር መንገድ ላይ ያሉ የእግረኛ መንገድ ማቋረጫዎች በቂ አይደሉም። ተገቢ የሆነ ርቀት ላይም አይደለም የተቀመጡት። ስለዚህ ተጨማሪ መስራት ይኖርብናል። ተጨማሪውን ለመስራት ደግሞ የመንግስት ግዢ በሚፈቅደው መልኩ የጨረታ ሂደት ላይ ይገኛል። በእርግጥ ውድም ነው የሚሆኑት። ምክንያቱም ድልድይ እንስራ ቢባል ወይም ተሽከርካሪው በላይ ይሄደ በስር የሚያልፍ የእግረኛ ማቋረጫ እንስራ ቢባል ሁለቱም ከፍ ያለ ዋጋ ነው ያላቸው።
አለበለዚያ እነዚህ ሁለት መንገዶች በተሻለ መጠን በከተማችን ውስጥ አሽከርካሪዎች በከፍተኛ ፍጥነት የሚያሽከረክሩባቸው ቦታዎች ናቸው። ያም የሆነበት ምክንያት ብዙ ቦታ እግረኛ እዚህም እዛም ስለማያቋርጥባቸው ነው። ስለዚህ አሁን ያለውን የተለመደውን ነገር አበላሽተን ተሽከርካሪዎች እዚህም እዛም እየቆሙ እግረኛን ማሻገር እንዲችሉ ማድረግ ይቻላል። በዛው ልክ ግን እንቅስቃሴውም ራሱን የቻለ ኢኮኖሚያዊም ማህበረሰባዊም ቀውስ ሊያመጣ ስለሚችል ሁለቱም በሚያስታርቅ መልኩ ውድም ቢሆን መሄድ ያለበትን ርቀት ለመሄድ ከተማ አስተዳደሩ ማለትም እንቅስቃሴ ጀምሯል። ስለዚህ የጨረታ ሂደት ላይ ያለው ይሄ የጨረታ ሂደት እንዳለቀ ወደ ትግበራ የሚገባ ይሆናል። እስከዛሬ ለምን አልተጀመረም? ለዛ እኔ ምንም መልስ መስጠት አልችልም። ኤጀንሲያችንም አልተቋቋመም። እኛም ሙያዊ የሆነ አስተያየታችን መስጠት አልቻልን ነበረ። አሁን ግን በዛ እንቅስቃሴ ወደ ትግበራ የሚያስኬድ እርምጃ ላይ ነው የምንገኘው። በእርግጥ የግዢ ሂደታችን ራሱን የቻለ በጣም ረጅም ፕሮሰስ አለው። ውድ ነው፣ የውጭ ምንዛሪ ሊፈልግ ይችላል በሚል ሳቤ ደግሞ የዓለም ባንክ ብድርን ስለምንጠቀም የዓለም ባንክ ብድር ሲገባበት ተጨማሪ የሆነ የግዢ ሂደት ይኖርበታል። ስለዚህ የመጓተቱ ነገር እንዳለ እንደሚጠበቅ ያሰበ ማህበረሰቡ ግን ይሄንን ጅማሮ ማውቁ ይኖርበታል ይያስባሉ። ያንን ኮሙኒኬት አላረግ ነው። ከዛ ከግረኛ መሻገሪያ ባለፈ እንግዲህ እነዚህ አሁን ቀለበት መንገድ ሲሰራ መጀመሪያ ከተማዋ ከቀለበት መንገድ ውጪ አለማችም ነበር። ስለዚህ ብዙ የግረኛን ሁኔታ ማሰብ በማይችልበት ጊዜ ነው የተገነባው። ግን ከተገነባ በኋላ ከተማችን ሰፋ፣ የመንገድ እንትን የመሬት ልማት ፓኬጃችንም ተቀየረና ብዙ ቤቶች አሁን ከቀለበት መንገድ ውጪ ተሰርተዋል። ስለዚህ የዲዛይን መጣረስ እንዳለ እናምናለን። ስለዚህ ይሄን የዲዛይን መጣረስ እስከምናስተካክል ግን ፈጣን ምላሽ መሰጠት አለበት። ምክንያቱም በጣም ብዙ ሰዎች እየሞቱ ስለነበረ ያንን ለመመለስ ተብሎ ነው ቀደም ብለው የጠየቁት ጠያቂ የነገሩን በቆልፊ አካባቢ የተሰራው ማገጃ ተብሎ የተሰራው ነገር ቢያንስ እግረኛ ወይም የሚያቋርጡ ሰዎች እንደተንደረደሩ እንዳይሻገሩ መሻገሩን ቀላል ለማድረግ የተገነባ ነበረ። ግን ውጤታማ አይደለም። ያው እንደምናየው የትራፊክ አደጋ እዛ ቦታ ላይ ይሄ እነዚህ አጥሮች በተሰሩበት አካባቢ ያለውን የትራፊክ መረጃ ከዛ በኋላ ባንሰበስብም ውጤታማ እንዳልሆነ ግን ያሳየናል። ስለዚህ ያን የተወሰደበት እርምጃ ራሱ ምክንያቱ ሰው ከሚሞት ረጅም ርቀት ተጉዞም ቢሆን ድልድይ ለውጥ ቢሻገር ይሻላል የሚል አቋም ስለነበረው የተገነባ መሆኑን መረጃ ለማስተላለፍ እፈልጋለሁ። አሁን እንደገና እዛው ያንኑ አጠናክረን መቀጠል እንዳለበት አምኖ ኤጀንሲያችን ያንን አጥር የበለጠ አስቸጋሪ በማድረግ የጀመረው እንቅስቃሴ አለ። መገናኛ አካባቢ የዛ ነጸብራቅ አለ። ሳሪስ አባ አካባቢ ነጸብራቅ አለና የተወሰኑት ጅማሮች አሉ። ይሄኛው ከዛኛው የተሻለ ነው፣ ለመሻገርም አይሞክርም ሰውም የሚል ሳቤ ነው ያለውና ልክ ነው። መሻገር የሚፈልግን ሰው መከልከል ተገቢ ላይሆን ምላሽ ላይሆን ይችላል። ተገቢው ምላሽ ግን ጊዜ የሚፈጅ ከሆነ ያንን ሰው መታደግ መኬድ ያለበት እርምጃ ነው በሚል ይህንን እንቅስቃሴ እየወሰደ ያለው ኤጀንሲያችን። ከዚህ ባለፈ ወደ ሁለተኛው ጥያቄ ብሻገር እግረኛና አሽከርካሪ እንግዲህ አሁን ደንብ መተላለፍ፣ የተላለፈ መቅጣት፣ እነዚህ ሁላ ነገሮች የሚመጡት ብዙ ሆኖ መንገድን የሚጠቀም አካል ሰላማዊ የሆነ እንቅስቃሴ እንዲያደርግ ስርዓት ያለው ውሳኔዎችን መወሰን ይኖርበታል፣ ወይም ስርዓት ያለውን እንቅስቃሴዎችን ማሳየት ይኖርበታል በሚያደርገው እያንዳንዱ እርምጃ ማለት ነው። አሽከርካሪም ቢሆን ተሻጋሪ እግረኛም ቢሆን ማለት ነው። ስለዚህ እነዚህን ነገሮች ለሁሉም ለማስተላለፍ የመንገድ ላይ ህግጋት ይኖራል፣ የመንገድ ትራፊክ ህግጋት። እነዛን ህግጋት እንግዲህ በማያከብሩት እንዲማሩ ለማድረግ ቅጣት ይኖራል። ስለዚህ አሁን ደንብ መተላለፍ ሲበዛ ምን ችግር አለው የሚለው ነው ዋናው መታየት ያለበት ጉዳይ። ግጭት ነው። ያው ደንብ መተላለፍ ሲበዛ ግጭት ይፈጠራል። በግጭቱ ደግሞ አንደኛ ተጠቂ ማን ነው እየሆነ ያለው ስንል የኛ የከተማችን ሁኔታ የሚያሳየው
አብዛኛው እግረኞች ናቸው እየተጎዱ ያሉት። እግረኞችን እንግዲህ በብዙ ቦታ ነው እየጎዳ መሻገሪያ በማሳጣት እንጎዳቸዋለን። እንደገና ሲሻገሩ እየገጨን እንገላቸዋለን። ብቻ እግረኛ መንገዳችን ራስ ብናየው ከተማችን ውስጥ በጣም የተጎዳው ፓርት እግረኛ ነው። በሮድ ትራንስፖርት ኢንፍራስትራክቸር ላይ አብዛኛው ደግሞ ነዋሪ እግረኛ ነው። ይሄ እንደ ከተማችን ለእግረኛው መቆም ሲገባል ለእግረኛው ያልቆምንበትን የሚያሳይ ነው። ስለዚህ ያ ይመስለኛል ቅጣቱ ደንብ ላይ ራሱ ቢኖር ለመቅጣት ድፍረት ያሳጣው ይሄ ነው ብዬ አስባለሁ። እና አሁን በአዲሱ በተሻሻለው ደንብ ላይ አለ እግረኞችን የሚቀጡበት ደንብ አለ። ያንን ደንብ ሲተላለፉ ተገቢነት ያለው ቅጣት ይቀጣሉ። ግን ለመተግበር ምቹ የሆነ መነሻ ላይ አይደለም ያለ ነው ከተማዋ ማለት ነው። ስለዚህ እስካሁን ሳይተገበር ቆይቷል። አሁን ራሱ አዲሱን ደንብ ለማስከበር እንቅስቃሴ ሲጀመር የተደረገውን በከተማችን ሁላችንም እናስተውሎ ነው። ስለዚህ ነባራዊ ሁኔታን ማገናዘብ ግድ ይላል ቅጣትን ለማስተላለፍ። ስለዚህ ያ ነባራዊ ሁኔታ ነው የያዘን እንጂ እግረኞች መቀጣት የለባቸውም የሚል ሐሳብ አይደለም። ከዛም ባለፈ ከእግረኛው ይልቅ አሽከርካሪው ሊቆጣጠራቸው የሚችሉ ነገሮች ብዙ ስለሆኑ ነው ከእግረኛው ይልቅና ያንን ባገናዘበ ሁኔታ ከእግረኛው በተሻለ መልኩ ለአሽከርካሪዎች የሚመች ሁኔታ ስላለ አሽከርካሪውን የመቅጣት ዝንባሌ አለ በከተማችን ውስጥ። ይሄንን ነው ማለትም ብቻ ነው። አንድ ነገር አጨምርልኝ ማለት ቀደም እንትን ብለህ ነበር ስትል ነበር ግንባታ ላይ የመንገድ አሰራር ላይ ችግርም ነበር ብለሃል። የመንገድ አሰራር ላይ ችግር እንዳለ አብዛኞቻችን መናቀው ነው። ይሄንን ነገር ችግሩን መፍታት የሚችል ደግሞ አገራችን ብዙ መሐንዲሶችን አፍርታለች ኢንጂነሮች አሏት። እነዚህ የመንገድ ስራ ተቆጣጣሪዎች ተብለው ሱፐርቫይዘር ጥራት ተቆጣጣሪ እንደገና ደረጃ የሚመለከቱ እንደገና ፔመንት ለመስራት እንትን የሚያደርጉ ኮንትሮል አድርገው የተሰራበትን ደረጃ የጥራት አይነት እንትን የሚያደርገው የሚፈርምና ለመንገድ ተቋራጩ ክፍያ እንዲሰጥ የሚያደርገው መሐንዲስ ነው። ይሄ መሐንዲስ ቅድሚያ ማሰብ ያለበት ለማን ነው? ለህብረተሰቡ ነው ወይንስ ለመስሪያ ቤቱ ነው? ለየትኛው ነው? ይሄንን ነገር ሲሰራው መንገዱን ማኔጅ ሲያደርጉ የማቋረጫ መንገድ ለህብረተሰቡ ቅድሚያ መስጠት የእግረኛ መንገድን አስፍቶ የመስራት ትኩረትን አለ መስጠት ራሱ አንድ ችግር ነው ብዬ ነው የማስበው። የእናንተ መስሪያ ቤት ከመንገድ ባለስልጣን መንገዶች ስራ ባለስልጣን ጋር ምን ያህል ቀረቤታ አለው? ይሄንን ነገር እስከ ተቀራርባችሁ ተነጋግራችሁ ታቃላችሁ? እቺን አንድ ጨም አጠራርገ ብጨምርልኝ ደስ ይለኛል። አው አላብራራሁት ይሆናል እንጂ ልክ ነው። ማንኛውም መንገድ ሲገነባ ለተጠቃሚው ነው የሚገነባው። ስለዚህ ዲዛይን የሚያደርገው አካል ማን ነው? ተጠቃሚው ምን ይፈልጋል? በምን ያህል ልኬት የሚለው ነው የሚወስነው ብዙ ጊዜ። ስለዚህ የባቡር መንገድን ትቼ የቀለበት መንገዱን ለመናገር ወይ ሙያዊ ግምቴ ነው እንጂ በዛን ጊዜ ስለነበረው ነገር ምንም የማውቀው ነገር የለም። ስለዚህ ሙያዊ ግምቴን ግን እኔም ብሆን ላድርግ የምችለውን ብዬ ያለኝን አስተያየት ላቅርብ። በዛን ጊዜ ቀለበት መንገዱ እንዳልኩት ከቀለበት መንገድ ውጪ ብዙ የለማ አካል ሆነ ሊመጣ የሚችል ወይም ሊመጣ ያንን መንገድ ማቋረጥ ሊፈልግ የሚፈልግ ሰው ካለ ሊጠቀመው የሚችለው ነገር አለ። ግን በበቂ ርቀት የለም ነው አይደል? ያሁኑ ችግር። በዛን ጊዜ ግን ያ ነገር በቂ ነበር። ችግሩ ምንድነው? ከዛ ፐሪፈሪ ወይም ከዛ ድንበር ውጪ ልማት ስናከናውን አብሮ ተያያዥ የሆነ የእግረኛ ፍላጎት ሊመጣ እንደሚችል አስቦ ተመጣጣኝ የሆነ ምላሽ መስጠት ነበረብን ነው። ስለዚህ የመዘግየት ጉዳይ ነው እንጂ መጀመሪያ ሲሰራ ስህተት ነበረበት ለማለት እኔም ይከብደኛል። ምክንያቱም ባልነበረ ነገር ወደፊት እንዲህ ሊሆን ይችላል ብሎ ለመናገር ምን ያስፈልጋል? ይሄ ማስተር ፕላን የሚባል ነገር ያስፈልጋል። በዛን ጊዜ ደግሞ ማስተር ፕላኑ እንደዚህ ውጪ ያሉ መንደሮችን አስቦ የተዘጋጀ ስላልነበረ ከተማዋን በመሃል በዚህ በሪንግ ሮድ መሃል ብቻ ስሎ ገንብቶ ያስቀመጠ ስለነበረ ያ ዲዛይነር ይሄንን መገመት ይከብደዋል ብዬ አስባለሁ። መልካም። በሌላ በኩል ደግሞ ካስተያየት ሰጪዎች እንደተገለጸው እኛም በጥናታችን እንዳስተዋልነው ከመንጃ ፈቃድ አሰጣጥ ጋር ያለው ችግር
ለትራፊክ አደጋ መከሰት ዋነኛ መንስኤዎች ነው ይላሉ። እዚህ ላይ አንድ ተመልካቻችን ካንዳ አካባቢ ምስል ልኮልናል። በቀጥታ እንከታተልና ምላሽ እናገኛለን። ባሁን ጊዜ የመንጃ ፈቃድ አሰጣጥ ከድሮው ለምን ተለወጠ? ያ በመሆኑ ትልቅ ችግር ያመጣ ነው የሚመስል በኔ ግምት። ምክንያቱም ወጣቶቹ ገና በ21 በ22 አመታቸው ትልቁን መኪና ስለሚያሽከረክሩ በደረጃ አድገው ስለማይዙትና ብዙም ኃላፊነት በማይሰማቸው እድሜ ትልቅ ኃላፊነት ላይ ስለሚመደቡ የትራፊክ አደጋ እየበዛ ነው ብዬ ነው ማስበው። ስለዚህ ለምን የመንጃ ፈቃድ አሰጣጥ መቀየር ለምን አስፈልገ ከድሮው? በጣም ጥሩ። አሁን ኤጀንሲያችን የተሰጠው ተልእኮ በከተማችን ውስጥ የሚታየውን የትራፊክ ፍሰትና ደህንነት ችግር ማሻሻል፣ ለዛ የሚሆኑ መፍትሄዎችን መተግበር፣ እየተከታተሉ በጥሩ ደረጃ ላይ እንዲገኝ ማድረግ። ይህ አሁን የመንጃ ፈቃድና የተሽከርካሪ ታርጋ ምዝገባ ቁጥጥር አሰጣጥ ሂደቱን የሚከታተል ራሱን ችሎ አንድ ተቋቁሟል። አንድ ባለስልጣን የአሽከርካሪ ተሽከርካሪ ቁጥጥርና ፈቃድ አሰጣጥ ባለስልጣን ይባላል እና እነሱን ሊመለከት የሚችል ቢሆንም ግን አሁን አንድ ሰው መንጃ ፈቃድ ተሰጠው ማለት ምን ማለት ነው የሚለውን ስናስብ መንገድ የህዝብ ሀብት ነው፣ ምንም እንኳን ተሽከርካሪ የግል ንብረት ቢሆንም። ስለዚህ በዚህ የግል ንብረት የህዝብ የሆነው ሀብት ላይ ማሽከርከር እንዲችል ኦቶራይዝድ ሆነ ማለት ነው መንጃ ፈቃድ ሲሰጠው። ስለዚህ ምን ማለት ነው? ያ አሽከርካሪ ሊያደርስ የሚችላቸው ጉዳቶች እንዳሉ ይታወቃል፣ ሊሰጥ የሚችላቸው ደግሞ ጥቅሞች እንዳሉ ይታወቃል። ስለዚህ ጥቅሞቹን ይቺ ሀገር ስለምትፈልግ እነዛን ጉዳቶች ደግሞ ተጠንቅቆ ማሽከርከር ይችላል የሚለው ሰርተፍኬት ማለት ነው መንጃ ፈቃድ ማለት። ስለዚህ ካሪኩለሙ ላይ እንደ ትራፊክ ማኔጅመንት ኤጀንሲ አንድ አሽከርካሪ ምን ምን ነገሮችን ሊያውቅ ይችላል ይገባል፣ ከዛ በኋላም እንዴት አድርጎ መንገድ ላይ መጠቀም ይኖርበታል የሚለውን በማሳወቅ ረገድ ካሪኩለሙ ላይ ሊካተቱ የሚገባቸው ነገሮች ላይ የኤጀንሲው ተሳትፎ ሊኖር ይችላል። ከዛ ባለፈ ደግሞ ኤጀንሲው ደንብ ማስከበር፣ በተጣሱ ደንቦች ላይ ደንብ ማስከበር ሂደት አለ። እነዛን ደንቦች ግን መጀመሪያ መንገድ ላይ እንዲኖሩ ማድረግም ኃላፊነት አለበት። መንገድ ላይ ካሉ ከተቀመጡ በኋላ እነዛን ደንቦች የሚተላለፉት ደግሞ ቅጣት የመጣል ሁኔታም አለና በዚህ ሂደት ውስጥ ነው እንግዲህ መንጃ ፈቃድ ኤጀንሲውን የሚመለከት ኢሹ ሊሆን የሚችለው ማለት ነው። ስለዚህ በእርግጥ ነው የቀደመው የመንጃ ፈቃድ አሰጣጥ ሂደት ወይም ስርዓት ለምን ተሻሻለ የሚለው ይሄኛው አዲሱ የመንጃ ፈቃድ አሰጣጥ ስርዓት ሲመጣ የበፊቱን አሰጣጥ ሂደት ያሉትን ክፍተቶች፣ ጉድለቶች በዛም ደግሞ አገሪቷ የደረሰባትን ኪሳራ አሳይቶ አሳምኖ ነው። ይሄ የተሻሻለ ደግሞ ሊያመጣቸው የሚችሉ ጥቅሞችን በማጉላት በማሳየት ነው ወደዚህ ሲስተም የተገባው። ያኛው የሄደበትን ሂደት ወይም ምን እንደሆነ መግለጽ ባልችልም ኤጀንሲያችን ግን ከመንጃ ፈቃድ ሂደት ወይም አሰጣጥ ሂደት ጋር ምን ነገሮች ዋና ናቸው ብሎ ያስባል ያምናል የሚለውን ብናስብ በዋናነት አብዛኞቹ ደንብ የሚተላለፉ ሰዎች የግንዛቤ ችግር ነው ወይ ያለባቸው ከሚል ብንነሳ የግንዛቤ ችግር አይደለም። እንዲሁም በቀልድም አለ ህጉን ሳይሆን ትራፊክ ፖሊሱን ማክበር የሚል። ስለዚህ ኤጀንሲያችን በጣም ከአሽከርካሪዎች ሊጠብቅ ወይም የሚፈልገው ነገር መልካም ስነ ባህሪያቸውን ነው። በቃ መልካም ስነ ባህሪና ሙያዊ ግዴታቸውን የሚወጡ ፉክክር መንፈስን ያስወገዱ አሽከርካሪዎችን ማፍራት ላይ እንዴት ነው መሰራት ያለበት የሚለው በጣም ሁልጊዜ ምን መደረግ አለበት የሚለው ዙሪያ ላይ የሚያስብ ነው። አሁን አውቶሜትድ የሆነ የአሽከርካሪዎች አፈታተን ስርዓት እንዲሁም ደግሞ በተወሰኑ ጊዜ የአሽከርካሪዎችን ሪከርድ እያዩ ተሐድሶ ስልጠና መስጠት፣ እነዚህ ነገሮች ነው እያሰበ ያለው ምንም እንኳን ወደ ተግባር ባይገባም ማለት ነው። ስለዚህ የአሁኑ መንጃ ፈቃድ አሰጣጥ የፈጠረው ችግር ነው
የሚልም እምነት የለውም ኤጀንሲያችን። እያንዳንዱ አሽከርካሪ ከራሱ የቴክኒክ ብቃት ጉድለት የመጡበት ችግሮች ናቸው ወይ የትራፊክ አደጋውን የሚፈጥሩት ወይስ የቴክኒክ ብልሽት ነው የሚለው የተመዘገበ መረጃም ስለሌለ ያንን ወደፊት አጥርተን እንድንሄድ ከአሽከርካሪ ተሽከርካሪ ቁጥጥር ባለስልጣን ጋር የምንሰራቸው ስራዎች እንዳሉ ብናምንም ግን እስካሁን ይሄኛው ሌላው ስራ ብቻ ጠምዶን እዚህ ላይ ፈርዘር አልሰራንም። ይሄ ጥናት የሚፈልግ ምርምር የሚፈልግ ጉዳይ ነው። ስለዚህ እዚህ ላይ እኔ ያለኝ አባባል ምንም መልካም ስነባሪ ጉድለት እንጂ የአሽከርካሪ መንጃ ፈቃድ አሰጣጥ ላይ ያለ ክፍተት ነው የሚል እምነት የለኝም። ይሄ የግል እምነቴ ነው፣ ኤጀንሲውን ላይሆን ይችላል። ስለዚህ ምንድነው ግን የምናስበው ደንብ ማስከበራችንን ወይም የደንብ ማስከበር ስርዓታችንን ብናጠናክረው በጣም ከፍተኛ ለውጥ እንደሚመጣ እናምናለን። የፌደራል መንገድ ትራንስፖርት ባለስልጣን ባወጣው መረጃ መሰረት በ2009 ዓ.ም ብቻ በሰው ላይ የደረሰው የሞት አደጋ 4479 የነበረ ሲሆን ከባድና ቀላል በሰው ላይ የደረሰው ጉዳት ደግሞ ከ12000 በላይ ነበር። እና ከጊዜ ወደ ጊዜ እየጨመረ የመጣው ነው የትራፊክ አደጋ። በሰውና በንብረት ላይ የሚመጣው ጉዳት ቀላል የሚባል አይደለም። እናንተም እዚህ ላይ አደጋውን ለመቀነስ እንደ ተቋም ምን እየሰራችሁ ነው? ይሄ ነው በቃ በነገርሽ ላይ በሀገራችን በጣም እንዴት ነው ለየት ያለ ስሜት እንዲሰማሽ በዚህ ዘርፍ ላይ ምንም አይሰራም እንዴ ሊያስብል የሚችል ቁጥር ይሄ ነው። ሞት ብቻ ነው አሁን ይሄ ያለሽው። ሌሎች ደግሞ ከፍተኛ ጉዳትም 12000 ቀላል ጉዳትም እንዲሁ የንብረት ደግሞ ኪሳራም ብታዩ እንደ ሀገር ከፍተኛ ኪሳራ ያደረሰ ነው ያለው። እያንዳንዱን ቤት ሲያንኳኳ ብቻ ነው ግን ሁሉም ፊል ያደርገው የሚችለው እንጂ አሁን ይሄ 4479 ማለት እንግዲህ አሰብ በየቀኑ 10 ሰው ማለት ነው። ከ10 ሰው በላይ አዲስ አበባ ከተማ እንደ ሀገር አንድ ከተማ ያለባትን ኃላፊነት እንድትወጣ የሚደረገው ጥረት ውስጥ ነው የኛ ድርሻ የሚሆነው። በከተማችን ደረጃ ራሱ በቀን አንድ ሰውና ከዛ በላይ ይሞታል። የኛ ፊገር ካለሽ አላቅ 473 እንደዚህ አካባቢ ነው በ2009 የሞተው ሰው። እና ይሄ በጣም ያማል፣ የሚከብድ ነው። ሌሎች ምናልባት በጣም የሚወራላቸው የጤና ችግሮች ራሱ ይህን ያክል ሰው ላያሳጡን ይችላሉ። ይሄ የሚፈጥረው ማህበራዊ ወይም ኢኮኖሚያዊ ቀውስ ቀላል አይደለም። እና ኤጀንሲያችን ከተቋቋመበት ጊዜ ጀምሮ ከሌሎች ባለድርሻ አካላት ጋር ይህንን ቁጥር እያደገ ሲሄድ ዝም ብለን ማየት አይኖርብንም። በቃ ማለት የትራፊክ አደጋ ያደረሰው ሞት ዜናና ሪፖርት ብቻ አይደለም መሆን ያለበት፣ የሆነ ነገር አብሮ ሊሰራ ይገባል። በተለይ የኛ ኤጀንሲ ዋና ተልእኮም ከመሆኑ አንፃር ማለት ነው የትራፊክ ደህንነቱን ማሻሻል ዋና ጉዳዩ ስለሆነ። ስለዚህ ችግሩ ምንድነው? እዚህ ላይ ኤጀንሲው ብቻውን ሊያደርግ የሚችለው ነገር በጣም ውስን መሆኑ ነው። ይህንን ተገንዝቦ ግን የጋራ የሆነ ሌሎች ባለድርሻ አካላትንም ሊያሳትፍ የሚችል ቀጣይነት ያለው መዋቅር መፍጠር አስፈላጊ ነበር። በእርግጥ በከተማችን ውስጥ ተቋቁሞም ነበረ፣ ስራዎችን መሬት ላይ ያወረደ ስላልነበረም ነው እንጂ ይሄ የመንገድ ደህንነት ካውንስል የሚባለው ማለት ነው። የመንገድ ደህንነት ካውንስል በአዲስ አበባ ደረጃም በፌደራል ደረጃም አለ። ግን እየሰሩ ያሉት ነገር ወይም እየተተገበረ ያለው ነገር ወይ ተቀናጅቶ አይሰራም፣ በተናጠል ሁሉም ይሮጣል፣ ወይ ደግሞ እየታቀደ ይሄን ያክል ለውጥ አምጥተናል ስለዚህ ቀጣይ ደግሞ እንዲናደርግ እየተባለ ትኩረት ተሰጥቶት ስለማይሰራበት ነው ውጤት አልባ ሆኖ እዚህ ደረጃ የደረስነው። አሁን ግን ያንን ታሪክ በመቀየር በከተማችን ውስጥ ያለው እንቅስቃሴ እየተደመረ ማለት ነው አምና የሰራነው ዘንድሮ እያጠናከርንበት እየጨመርንበት እያሳደግነው ውጤት ሊያመጣ በሚችል መልኩ እቅድ ውስጥ እየተከተተ ምንዋጋቸውን ነገሮች አውቀን እነዛን ከሌሎች ባለድርሻ አካላት ጋር በጋራ በመሆን አድምቶ አንዱን ጉዳይ በመጨረስ ውጤት በሚያመጣ መልኩ እየተንቀሳቀስን እንገኛለን። ስለዚህ በከተማችን ውስጥ ጥሩ ጅማሮ አለ። ይሄ ግን እንዳልኩሽ የኛ የከተማ ድርሻ 473 ለ4000 ማለት 1/10 ማለት ነው። ስለዚህ 1/10 ላይ ብቻ ነው አክት ልናደርግ የምንችለው። የቀረው 90% ስቲል የፌደራል
መንገድ ደህንነት ካውንስል ካለ የሱ ኃላፊነት ይሆናል። በጣም ጥሩ ሊሆን የሚችለው ነገር እኛ የጀመርናቸው ነገሮች ሌሎቹ ለማስፋት የሚችሉበት አግባብ ይኖራቸዋል። የኛ በአዲስ አበባ ደረጃ የተጀመረው ይህ የደህንነት የመንገድ ትራፊክ ደህንነት ካውንስል ሁለተኛ አመቱ ነው አሁን። ስለዚህ ጥሩ የሚባሉ እንቅስቃሴዎችን እያሳየ ነው ብዬ አስባለሁ። የዛም አመላካች እየጨመረ የነበረው በየአመቱ እየጨመረ የነበረው የትራፊክ ፋታሊቲ የሞት ቁጥር ብዛት ከአምናው የዘንድሮ ያሳየው ጭማሪ በጣም ትንሽ ነው። ያኛው ውጤታማ አድርጎናል የሚል ሐሳብ አለኝ። ግን በቂ ነው ወይ? አይደለም፣ በቂ አይደለም፣ ምንም ጥያቄ የለው። የተደራሽነት እንደገና ደግሞ የመጀመሪያ ልክ ስራ የተጀመረበት አመት ላይ ውጤታማነት፣ እነዚህ ሁላ ተግዳሮቶች ባሉበት ሁኔታ ግን ቢያንስ እየጨመረ ይሄድ የነበረው ነገር ማስቆም መቻል ቀላል ስኬት አይደለም ብለን እናምናለን። ስለዚህ በጋራ መመለስ ያለበት ጉዳይ ነው። ኤጀንሲያችን የዚህ የመንገድ ትራፊክ ካውንስል አባል ነው። የከተማ አስተዳደሩ የካውንስሉ የሚመራው በምክትል ከንቲባው ነው። ስለዚህ እዚህ ውስጥ የመንገድ ትራፊክ ማኔጅመንት ኤጀንሲ፣ አዲስ አበባ ከተማ መንገዶች ባለስልጣን፣ ትምህርት ቢሮ፣ ጤና ቢሮ፣ እሳትና ድንገተኛ፣ ፖሊስ ኮሚሽን ሁሉ አባል ናቸው። እያንዳንዳቸው ለራሳቸው ያቅዳሉ። በዚህ ዘርፍ እኔን በሚመለከት ይህንን አደርጋለሁ፣ ለሮድ ሴፍቲ ይህንን የመንገድ ትራፊክ ፋታሊቲን እና ግጭትን ለመቀነስ ብሎ ማለት ነው። ሁሉም መስሪያ ቤት የየራሱን ያቅዳል። ያቀዱት ነገር ደግሞ ተመጋጋቢ ስለሚሆን አንድ ቦታ ብቻ ተንጠልጥሎ እንዲቀር በሚያስችል ሁኔታ ሳይሆን እስከ መጨረሻው ድረስ ውጤት ሊያመጣ በሚችል መልኩ የተጀመሩ እንቅስቃሴዎች አሉ። አሁን ደግሞ ለ2011 እንደዚሁ በጋራ ታቅዷል። ይህንን ነገር ማስቀጠል መቻል በሮድ ሴፍቲ ላይ የምታደርጋቸው እንቅስቃሴዎች እንዳይቆሙ ያደርጋል። ስለዚህ ካልቆሙ ደግሞ ያው ለውጥ ይመጣል። ባለፈው አመት እንቅስቃሴ ይህንን አመላክቷል በትክክል። በእርግጥ የመንገድ ደህንነትን በአጭር ጊዜ መለካት ከባድ ነው፣ አይቻልም። ውጤታማ ወይም ትክክለኛ አመላካች ላይሆን ይችላል፣ ግን ተስፋው አለ። ምክንያቱም ብዙ የደንብ ጥሰት ችግሮች አሉ። እነዛን የደንብ ጥሰቶች እያንዳንዳቸውን ታርጌት እያደረግን በአመት አንድ ወይም በአመት ሁለት ስርዓት የማስያዝ ሂደቱ ቢቀጥል ሁሉም ደንብ ጥሰቶች መስመር ከገቡ ከዚ በኋላ ሌሎች ችግሮች ናቸው ሊታዩ የሚገባው። የመንገዱም እንደዚሁ አዲስ አበባ መንገድ ባለስልጣን እዚህ ካውንስል ውስጥ አባል ሲደረግ አንዳንድ የዲዛይን ችግሮች የሚፈጥሯቸው የግንባታ ችግሮች የሚፈጥሯቸው የትራፊክ ግጭቶች ሊወገዱ በሚችሉበት መልኩ ፈጣን የሆነ ምላሽ እንዲሰጥበት ነው። ኤጀንሲያችንም ተመሳሳይ ስራዎችን ይሰራል። እንደ መንገዶች ባለስልጣን አስፓልት ወይም መንገድ ቆፍሮ ምናምን ባይሰራም ምልክቶችን በማስቀመጥ የትራፊክ መብራቶችን በመትከል ቀለም በመቀባት እነዚህ አስተዋጽኦች ያበረክታልና ይሄ መናበብ በሚችል መልኩ እንዲሄድ የማድረግ እንቅስቃሴ ነው ያለው በከተማችን። ተመልካቾቻችን፣ ምን ይጠየቅ ፕሮግራማችን ነው እየተከታተላችሁ የምትገኙት። ከተለያዩ የህብረተሰብ ክፍሎች በምስል፣ በድምጽ፣ በስልክ፣ በድረገጽ እንዲሁም እዚህ ስቱዲዮ ከተገኙ እንግዶች የሚነሱ ጥያቄዎችን የሚመለከተው አካል ምላሽ እየሰጠበት ነው የሚገኘው። አሁን ደግሞ ከአንድ አካባቢ የተላከልን የምስል ጥያቄ አለ። ስለ ትራፊክ መብራት መትከልና ማደስን ይመለከታል። በቀጥታ እንከታተልና ምላሹን እንሰጥ ይሆናል። በትራፊክ አደጋ እውነታችን ነው፣ በጣም ትልቅ ችግር አለ። ምናልባት የመኪናው ብዛትም አይደለም፣ ይሄ ብዙ መኪና ሊባል አይችልም፣ ግን የመንገድ ችግር ሊኖርብን ይችላል እና የትራፊክ ላይቶች የመበላሸቱ ሁልጊዜ ተከታታይነት ኖሮት የሚሰራው ሰው የለ ይሁን የተመደበ ሰው የለ ይሁን በዚህ ችግር ሊሆን ይችላል። እንደገና የመንገድ መብራቶች ብዙ ጊዜ ይጠፋሉ በየመንገዱ እና እሱንም ተከታትሎ ደግሞ ለማሰራት የሚችል ሰው ቢመደብ። ደግሞ አካባቢ መንገዶች ብዙ ጊዜ ይበራሉ፣ ይጠፋሉ፣ እንደውም በጣም የለምም። በጨለማ የሚነዳበት አጋጣሚ አለ እና መኪና ላይ ያሉ የመኪናው የራሱ መብራቶች ትራፊኮች በጣም ሲሪየስሊ መከታተል ያለባቸው የመኪና መብራት ይመስለኛል። አንድ አይኑ በርቶ ሁለቱም ጠፍቶም የሚነዳ መኪና ይኖራል። እነዛን ትራፊኮች ፎከስ አድርገው ቢያዩት የመኪና ብዛት ልክ ነው። ለትራፊክ ደህንነት ወይም ለትራፊክ ግጭት ራሱን የቻለ አስተዋጽኦ አለው። ለዛም ነው በ10 ሺህ መኪና
ይሄን ያክል ሰው እየተባለ ሪፖርት የሚደረገው? ለምን የመኪና ብዛት ብቻ ሳይሆን የህዝብ ብዛት ራሱ ከተማ ውስጥ የሚኖር የህዝብ ብዛት እንግዲህ የትራፊክ ግጭት የሚፈጠረው ሁለት መንገድ ተጠቃሚዎች በተመሳሳይ ሰዓት በተመሳሳይ ቦታ የመጠቀም ፉክክር ሲከሰት ነው። ስለዚህ ይህ ፉክክር የመፈጠር እድሉ የመኪና ብዛት ሲጨምር የህዝብ ብዛት ሲጨምር አብሮ ይጨምራል። የመኪና ብዛት ብቻ ሳይሆን የመኪናዎች ምልልስ መጨመር ራሱ ነው ቻለ አስተዋጽኦ ያበረክታል። ስለዚህ የመኪና ብዛትም ራሱ ነው ቻለ የትራፊክ ግጭትን የመጨመር ተጋላጭነት እንደሚያበዛ እንዲሰመርበት ፈልጋለሁ። ከዛ ባለፈ የመንገድ ችግር ብለዋለች። የመንገድ ችግር ስል አሁን ለምሳሌ ቁልቁለታማ ዳገታማ ወይም ቶሎ የሚታጠፍ መንገድ ምናልባት ደግሞ ሌሎችም ከመንገዱ ኢንፍራስትራክቸር ጋር ተያይዞ ያሉ እነሱም ራሳቸውን የቻለ አስተዋጽኦ ያበረክታሉ። ትክክል ነው። የትራፊክ መብራትን እንግዲህ እንደ እሷ እንደዛ ከሆነ የተረዳችሁ ባላቅም ይሄ አረንጓዴ ቢጫ ቀይ የሚበራው የትራፊክ መብራት ብለን ብናስብ ሲጀመር ያ የትራፊክ መብራት የሚተከለው ራሱ ደህንነቱን ለማሻሻል ፍሰቱን ለማሻሻል ተብሎ ነው። እዛ ቦታ ላይ በተመሳሳይ ሰዓት በተቃራኒ አቅጣጫ ሊሄዱ የሚችሉ ተሽከርካሪዎች ያቺን አንድ ቦታ እኩል ለመጠቀም የሚፈልጉበት እድል የመከሰቱ በጣም ሲበዛ የመከሰት እድሉ በጣም ሲበዛ በቀን ውስጥ ከ10 ጊዜ ከ20 ጊዜ በላይ ከተከሰተ እዛ ጋር እነዛን መንገድ ተጠቃሚዎች በተለያየ ጊዜ ያን ቦታ እንዲጠቀሙ የማድረግ ቴክኒክ ነው የትራፊክ መብራት ማለት። ስለዚህ አንተኛው ቁም አንተኛው ለፍ እያለ ያ ግጭት ሊፈጠርበት የሚችለውን ቦታ በሰዓት በመለየት እንዲጠቀሙ የማድረግ ያ ቴክኒክ ስለሆነ እሱም ከተበላሸ ያንን ችግር የመፍጠር እድል አለው። ስለዚህ እሱም ራሱን የቻለ አስተዋጽኦ አለው። ትክክል ነው። የመንገድ መብራት ይሄ ማታ ማታ ላይ የሚከሰት የትራፊክ አደጋን በተመለከተ አንድ አሽከርካሪ መኪናውን በሚያሽከረክርበት ጊዜ 90% ለውሳኔ የሚያበቃውን መረጃ የሚያገኘው ከእይታ ነው። ስለዚህ እይታውን ሊጋርድበት የሚችል ጨለማ በትራፊክ በመንገድ መብራት እስካልተገፈፈለት ድረስ የሚወስደው እርምጃ በሙሉ መረጃ እጥረት ይኖርበታል ማለት ነው። ስለዚህ የሚሻገረውም ሰውዬ አሽከርካሪውን ለማየት ይቸገራል፣ አሽከርካሪውም የሚሻገረውን ሰውዬ ለማየት ይቸገራል። ሌሎችም እንደዛው። ሌላኛው ያነሳችሁ በጣም ብዙ ሰዎች ላነሱት የሚችሉት ነገር እሷ ግን ያነሳችሁ የሚገርም ነው። የተሽከርካሪዎች ጤና በተለይ መብራቶች ያው መንገድ መኪና የሚያሽከረክር ሰው ከቴክኒክ ወይም መኪናን ለመንዳት ለማቆም ለማስነሳት ሌሎች ቴክኒኮች ከማወቅ ባሻገር መንገዱን በሚጠቀምበት ጊዜ ኮሙኒኬት ማድረግ አለበት። መንገዱ ዙሪያ ወይም ከሱ ጋር አብረው ሌሎች መንገድን የሚጠቀሙ አካላት ስለሚኖሩ ምን አይነት እንቅስቃሴ ሊወስድ እንደሚችል ከውሳኔ አስቀድሞ ኮሙኒኬት ማድረግ አለበት። ፍሬቻ ለዚህ በጣም ወሳኝ ነው። የፊት መብራትም እንደዚሁ እና እነሱም ባልሰሩበት ሁኔታ ግጭት የመፍጠር እድላቸው ሰፊ ነው። በጣም ትክክል ነች እና ይህንንም አንስተዋለች። እነዚህ ሁሉ እንግዲህ አሁን ችግሮች ናቸው። እኛ ሀገር ላይ እነዚህ ችግሮች አሉ። በትክክል የመኪና ብዛት እንደ ችግር ባይቆጠርም አሁን እኛ ጋር ችግር የሆነብን ለምንድን ነው? መኪና ብዛቱ ሲጨምር ተመጣጣኝ የሆነ ዝግጅት በውስጥ የለንም። መኪናው ይጨምራል፣ እኛ ግን መንገዶች አናዘጋጅም፣ የቁጥጥር ሜካኒዝማችን አናሻሽልም፣ የኢንፎርስመንት ሜካኒዝማችን አናሻሽልም፣ በቃ ሌሎችም። ስለዚህ በቃ እንደተደፋበት ሰማይ እንደተደፋበት ይሆንብናል ማለት ነው። ተመጣጣኝ የሆነ እርምጃ ግን መውሰድ ከተቻለ የመኪና መጨመር የመኪና ብዛት መብዛት እንደ ከተማ አስተዳደር ችግር ይሆናል ብዬ አላስብም፣ ወይም ለትራፊክ ፋታሊቲው ችግር መሆን አይችልም። ግን ተመጣጣኝ የሆነ እርምጃ ባለመውሰዳችን እሱ ችግር ይሆንብናል። ስለዚህ እነዚህ ሁሉ ፋክተሮች ግን ልክ ነው መፍትሄ የሚያሻቸው ጉዳይ ነው። ከነዚህ ውስጥ መካከል አንደኛው የትራፊክ መብራት የሚለው ቀጥታ የኛን ኤጀንሲ የሚመለከት ጉዳይ ነው። የትራፊክ መብራት ከዚህ በፊት በብልሽት ምክንያት ተበላሽተው ወይም መስራት ካቆሙ በኋላ ምላሽ የሚያገኙት ምናልባትም በጣም ብዙ የቆዩ ሊሆን ይችላል። ያ የሆነበት ምክንያት ምንድነው? በውስጥ እነዛን ትራፊክ ሲግናሎች ሊጠግን የሚችል ባለሙያ የለውም መስሪያ ቤቱ። ስለዚህ
በሌለበት ሁኔታ ደግሞ ምን ማድረግ አለብኝ የሚለውን እንከሰካሴ ባለማድረጉ ነው። ከሁለት አመት በፊት የነበረው ሁኔታ ደግሞ ቢታይ ምናልባትም ኤጀንሲያችን አልተቋቋመም። የትራፊክ መብራት ያንንም ብዙ አልነበረም። የነበረው የትራፊክ መብራቶችም የተከላቸው የአዲስ አበባ ከተማ መንገድ ባለስልጣን ነው። በመዋቅር ውስጥ ግን ለዛ ብቁ የሆነ ዲፓርትመንት አልነበረውም። ስለዚህ ጥሩ ቁጥጥር አልነበረም የትራፊክ መብራቱ ላይ። ከዛ በኋላ ግን ኤጀንሲያችን ከተቀበለ በኋላ በመጀመሪያ ያደረገው ነገር ባለሙያዎች ስላልተማሉልኝ አውትሶርስ ማድረግ አለብኝ ብሎ የተቀጠረ ኮንትራክተር አለ። ይህንን እየተከታተለ ፈጣን ምላሽ የሚሰጥ አሁን ችግሩ ምንድነው? የትራፊክ መብራቱ ተበላሽቶ ነው ወይስ ፓወር አንሶት ነው ወይስ ሌላም ጉዳይ? ይሄ ኤሌክትሪካል መሳሪያ ስለሆነ ኤሌክትሪክ ይፈልጋል እንዲሰራ። ያ ኤሌክትሪክ ሲቆረጥ ወይስ ሲቆበቃ ፓወር ካላገኘ አይሰራም። በመጀመሪያ ሲተከል ፓወር ባካፕ ተብሎ ቢያንስ ለ8 ሰዓት ያክል እንዲያግዘው የሶላር ባትሪ ሲስተም ተገጥሞለታል። ያ የሶላር ባትሪ ሲስተም ደግሞ እድሜ ያለው ባትሪ ያረጃል። ሌሎች ነገሮች ሳያረጁ ባትሪ ያረጅና መጠገን መቀየር ይፈልጋል። ያንን ያደረገለት አካል አልነበረም። ስለዚህ ብዙዎቹ ሶላር ፓኖሎች ባትሪያቸው ስለማይሰራ ከሶላርም የሚያገኘው ፓወር ይቆረጥበታል። ስለዚህ የፓወር መቆራረጥ ኮምፕሊትሊ እንዲጠፋ ያደርገዋል። ከጠፋ በኋላ የፓወር ችግር ከሆነ ኤጀንሲያችን ምንም ማድረግ አይችልም። ግን ተገጭቶ ወይም በዝናብ ወይም በሌላም እንዲሁ ውስጥ ያሉ እቃዎችን ማርጅተው የተፈጠረ ብልሽት ካለ ፈጣን ምላሽ የምንሰጥበት ስርዓት ስለዘረጋን ትራፊክ ፖሊሶችም የጠፋ መብራትን ወዲያው ያሳውቁናል። ለዛ ደግሞ እኛ ፈጣን ምላሽ በመስጠት ሂደት ካለፉት አንድ አመት ወይም ካለፈው መጋቢት ያሁኑ ሳይሆን የ2009 መጋቢት ጀምሮ የተሻለ ምላሽ እየሰጠን ነው ብዬ አስባለሁ። ፐርፌክት የሆነ ሲስተም አለን ብዬ አላስብም። ግን መሻሻል ያለበት ደግሞ ካወቅ ነው ቶሎ ለማሻሻል የምንችልበት እርምጃ እንድንጓዝ። የመንገድ መብራትን በተመለከተ የአዲስ አበባ ከተማ መንገዶች ባለስልጣን የመንገድ መብራትን ሊጠግን ብሎ በጀት አይዝም ነበረ። ይሄ ግን እንደ ችግር የከተማዋ ዋና ጉዳይ መሆኑ ታምኖበት ውይይትም ማድረግን በዚህ ጉዳይ ብቻ ሳይሆን በሌሎችም የትራፊክ ግጭትን በሚፈጥሩ ጉዳዮች ውይይት ተደርጎ ቀደም ብያነሳሁት የእግረኛ ማቋረጫ ቦታዎች ራሱ መገንባት እንዳለባቸው የተደረጉ ውይይቶች ለእንቅስቃሴ ከተወሰደባቸው ወይም እርምጃ ከተወሰደባቸው ጉዳዮች መካከል አንዱ የመንገድ መብራት ጥገና ነው። ስለዚህ አሁን የመንገድ መብራት ጥገና ተብሎ በጀት ተይዟል። በከተማ አስተዳደሩ ባለፈው አመት ሲጠገን ነበር፣ አሁንም ቀጥሏል። ስለዚህ በ2011 ብዙ የመሸፈን እድል ይኖራቸዋል። እሷ ያለቻቸው ቦታዎች ራሱ ከተጠገኑ መካከል ይገኛሉ ያስባሉ። ተመልካቾቻችን የክፍል አንድ ፕሮግራማችን በዚህ ተጠናቋል። ሳምንት ክፍል 2 ይቀጥላል። ሰላም።